እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም አሸጋገራችሁ አሸጋገረ። ይህ ቤተ ተዋህዶ ነው። በቤተ ተዋህዶ ዝግጅታችን የተለያዩ ክፍላትና ፕሮግራማት ይኖሩናል። በቤተ ተዋህዶ ዝግጅታችን ዝግጅቱን የማቀርብላችሁ እኔ ህይወት ፍቃዱ ከመላው ቤተሰቤ ጋር በመሆን ነው። እግዚአብሔር አምላክ እንደፈቀደልን መጠን በቤተ ተዋህዶ ዝግጅታችን የተለያዩ ክፍላት ይኖሩናል። ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንማራለን እንማማራለን። For us too. እስከንድርያን ለኩሉ ዓለም መሰረተ ቤተክርስቲያን ቤተሰብ በመሆን አብራችሁን ዝግጅት እንድትከታተሉ በአክብሮት እንጋብዛለን። እስከንድርያን ለኩሉ ዓለም መሰረተ ቤተክርስቲያን እስከንድርያን ለኩሉ ዓለም መሰረተ ዝግጅታችን ጋር የተጠበቁና መሰግናለን ቤተ ተዋህዶ መስከረ